ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮችንም የሚያተኩረው ፍሪ ኦንላይን ኮርስ መውሰድ ለምትፈልጉ፣ ማኔጅመንት ኢኮኖሚክስ መማር ለምትፈልጉ፣ በተለይ ሶሻል ትምህርቶች ላይ ማተኮር ለምትፈልጉ፣ እንግዲህ ኢንጂነሪንግ እየተማራችሁም መውሰድ ልትችሉ ትችላላችሁ እና ዛሬ አንድ ትልቅ ዌብሳይት ላይ ገብተን እንዴት ኮርሶችን በነፃ እንደምትወስዱ እናያለን። የመጀመሪያ ምን ታደርጋላችሁ? ክሮም ላይ ገብታችሁ ኮርስ ወሪያ ብላችሁ ትጽፋላችሁ። ብዙ ጊዜ ነው ቪዲዮ የሰራሁትና ከዚህ በፊትም የሰራኋቸው ቪዲዮዎች አሉ፣ እነሱን እንድታዩ ማለት ነው። ኮርስ ወሪያ ትሉና ሰርች ታደርጋላችሁ። ኮርስ ወሪያ ዶት ኦርግ ትሉታላችሁ። ከዛ ያመጣላችኋል። መግባት ነው። እዚህ ጋር ይሄው እየገባው ነው። ኮርስ ወሪያ ብዬ ገባው። ይሄው እየመጣ ነው። ኦልሞስት ከሰባት ሚሊዮን በላይ ሰው ሰርች እያደርገዋል እያለ ነው፣ በአንድ ደቂቃ ባልሞላ ውስጥ ማለት ነው። ይኸው አሁንም ከላይ የመጀመሪያ የሚመጣላችሁን አሁንም አንዴ ክሊክ ታደርጉታላችሁ። እየገባን ነው አሁን። ይኸው ገባን። ስለዚህ ስትገቡ በምንድን ነው በኢሜይላችሁ ነው የሚያስገባችሁ። ከዛ በኢሜይላችሁ ሪጅስተር ታደርጉትና ትገባላችሁ። እኔ እዚህ በፊት የከፈትኩት ስላለ ማለት ነው። ከዛ መጣ። አሁን የመጀመሪያ ፕላትፎርሙን ዝም ብለን እንዲሁ ስናየው ምን ይላል? ማይ ለርኒንግ ይላል። ኦንላይን ዲግሪስ አለ ሚላለ ፋይንድ ዮር ኒው ካሪየር ሚላለ እንዳል ረሰንትሊ ቪውድ ፕሮዳክትስ። ለምሳሌ አሁን በቅርብ የተለቀቁትን ብናይ ጎግል ክላውድ ፋንዳመንታል ኮር ኢንፍራስትራክቸር፣ ለምሳሌ አይቲ፣ ኮምፒውተር ሳይንስ፣ ሶፍትዌር ኢንጂነሪንግ፣ ኮምፒውተር ኢንጂነሪንግ መማር የምትፈልጉ ካላችሁ በእነሱ እሱም ብቻ ሳይሆን ልክ እንደ ተጨማሪ ሌላ ትምህርቶችን እየተማራችሁ መውሰድ ትችላላችሁ። ማይክሮሶፍት አዙር ዳታ፣ ጎግል ሳይበር ሴኩሪቲ ቴክኖሎጂ ምናምን ይላል። አሁን ለምሳሌ እስኪ ዛሬን ያሰብኩት ማኔጅመንት ኢኮኖሚክስ እነዚህን ትምህርቶች መማር ለምትፈልጉ ማለት ነው። ለምሳሌ አሁን የመጀመሪያ እስኪ ማኔጅመንት ብለን እንፈልግ። ማኔጅመንት ብዬ ስፈልግ የመጀመሪያውን ማኔጅመንት ብዬ ሰርች ሳደርገው በጣም ብዙ ነው የሚመጣው። ማኔጅመንት ስኪልስ ፎር ኒው ማኔጀርስ የሚላለ፣ ማኔጅመንት ዲዩ ኢንቨንቶሪስ የሚላለ። እስኪ ዝም ብዬ ማኔጅመንት ብዬ ሰርች አደረጉ። ከዛ ሰርች ሳደርገው 5452 ሪዛልትስ ፎር ማኔጅመንት የሚላለ። እንግዲህ ይህም ሁሉ ጥረታችን አሁን እኛ እነዚህን ኮርስ ስንወስድ እንዴት ነው በነፃ የምናደርገው ነው። ለምሳሌ ማኔጅመንት ጋር የተያያዙ 8 ኮርሶችን ብትወስዱ እንበልና የአንዱ ኮርስ ዋጋ $40 ከሆነ 8 ሲሆን $320 ታስቀራላችሁ ማለት ነው። ይሄ ደግሞ ለእንደኛ አይነት ለኢትዮጵያውያን በጣም ከባድና አስቸጋሪ ነው የሚሆነው ማለት ነው። ስለዚህ አሁን እዚህ ጋር ገብታችሁ እንዴት ነው እዚህ በፊት የሰራሁት ቪዲዮ አለ፣ እንዴት ፋይናንሻል ኤድ አፕሊኬሽን እንደምታስገቡ እሱንን ቀድማችሁ ለማየት ሞክሩ ከዚህ ቪዲዮ በፊት ማለት ነው። እና እኔ አሁን ማሳየት የፈለኩት ምን ምን አይነት እንትኖችን ታገኛላችሁ የሚለውን ነው። ለምሳሌ አሁን እዚህ ጋር ማኔጅመንት ቱክሊኬት የሚላለ የፕራክቲካል ጋይድ ቱ ማኔጅ ፒፕል አት ወርክ የሚላለ፣ ፕሪንሲፕልስ ኦፍ ማኔጅመንት፣ ቢዝነስ አናሊቲክስ ኤንድ ፕሮሰስ ማኔጅመንት በጣም ብዙ ነው። ሌላም እንደዚህ ወደ ታች ክሊክ ብታደረጉ አለ። እሺ ለምሳሌ አሁን ደግሞ ኢኮኖሚክስ መማር ለምትፈልጉ አሁን ኢኮኖሚክስ ብላችሁ ትገባላችሁ። ኢኮኖሚክስ ብለን ብንገባ ኢኮኖሚክስ ልበለው ሞስት የሚሻለው እሱ ስለሆነ ማለት ኢኮኖሚክስ። እሺ ብዬ ስገባ በጣም ብዙ ነው የሚመጣው። ስንት ምን ያክል ኮርሶች በነፃ እዚህ ጋር እንደሚሰጡ እናያለን። እሺ 1360 ኮርሶች አሉ በዚህ ስር ማለት ነው። ለምሳሌ ፋይናንሻል ማርኬት እዚህ ጋር ትንሽ ዙም ላድርገውና ትንሽ ሰፋ አድርጌው ብናየው ጥሩ ነው። ለምሳሌ አሁን ማይክሮ ኢኮኖሚክ ፕሪንሲፕል የሚላለ እሺ ይሄው አሁን ብዙም ሳደርገው በጣም በደንብ ይታያል ብዬ አስባለሁ። ለምሳሌ ያል ዩኒቨርሲቲ የሚባል አለ። ለምሳሌ ፋይናንሻል ማርኬትን ከዛው ታገኛላችሁ። ዩኒቨርሲቲ ኦፍ ኢሎኒስ ወይም ደግሞ አርበኒያ ቻምፒየን ስነድ ማይክሮ ኢኮኖሚክስ ፕሪንሲፕልስ የሚል አለ። ሌላ ኢኮኖሚክስ ኦፍ መኒ ኤንድ ባንኪንግ ኮሎምቢያ ዩኒቨርሲቲ ላይ፣ አሁንም በድጋሚ የል ዩኒቨርሲቲ የምንለው ላይ ናሬቲቭ ኢኮኖሚክስ እናገኛለን። ኢኮኖሚክስ ሜትድስ ኤንድ አፕሊኬሽን ኢንትሮዳክሽን ቱ ኢኮኖሚክስ ቲዮሪስ። ከዛ ደግሞ ኮርሱ ምን ያክል ወር ከአንድ እስከ ሶስት ወር ይጨርሳል ይላል። አሁንም እዚህ ጋም ከአንድ እስከ ሶስት ወር ይጨርሳል ይላል። ማይክሮስኮፒክ ዘ ፓወር ኦፍ ማርኬትስ የሚላለ ጌም ቲዮሪ ራሱ አለ። ይህን ራሱ በጣም ብዙ ነው። ስለ ቢሄቪራል ፋይናንስ አለ። ኢንትሮዳክሽን ቱ ስታቲክስ አለ። ሌላ ዩኒቨርሲቲ ኦፍ ኢሎኒስ አርበኒያ አሁንም እንደገና ማኔጀሪያል ኢኮኖሚክስ ኤንድ ቢዝነስ አናላይቲክስ ዌልከም ቱ ጌም ቲዮሪ የሚላለ። ልክ ተጨማሪም ሌላ እንደዚህ ማግኘት ይቻላል ማለት ነው። ለምሳሌ አሁን እንበልና እሺ የእኛ መማር የፈለግ ነው እሺ ጂኦሎጂ ነው እንበል። ጂኦሎጂ
ለምሳሌ እስኪ ጂኦሎጂ ቢሆንስ? ጂኦሎጂ ወይም ደግሞ እስኪ እሱን ልተውና ሆቴል ማኔጅመንት ልበለው። እሱ ሆቴል ማኔጅመንት ማንኛውም የምትፈልጉት ነገር አለ እዚህ ጋር ገብታችሁ ሰርች ማድረገው። ማኔጅመንት ብዬ ብገባስ ምን ያክል ኮርስ አለ ነው? አሁን ሆቴል ማኔጅመንት ይኸው ገና ጭራሽ ሳላስገባ አመጣልኝ ከላይ። ይሄኛው እንደ አንድ ኮርስ ነው፣ ግን ኢንጀነራል እስቲ ልፈልግ ሰርች ላድርግ። ሆቴል ማኔጅመንት ብዬ ሰርች ባደርግ ሆቴል ማኔጅመንት 42 ኮርሶች ናቸው ያሉት። ለምሳሌ ሆቴል ማኔጅመንት ዲስትሪቢሽን፣ ሪቬኒ ኤንድ ዲማንድ ማኔጅመንት፣ ፉድ ኤንድ ቢቨሬጅ ማኔጅመንት፣ እንደገና ሆስፒታሊቲ ሌግዥሪ ብራንድ ማኔጅመንት፣ ኢንትሮዳክሽን ቱ ሆስፒታሊቲ ማኔጅመንት ኢን ቲዮኒስ ሴንቸሪ የሚላለ በጣም ብዙ እንደዚህ እያያችሁ ማስተሪንግ ሆቴል ፋይናንሻልስ የሚላለ ፋንዳሜንታልስ ኦፍ ሆቴል ዲስትሪቢሽን የሚላለ በጣም የሚገራርም ኮርሶች ናቸው ያሉ። ስለዚህ እነዚህን ገብታችሁ መማር ትችላላችሁ ማለት ነው። እንግዲህ ይህንን እያያችሁ በደንብ ከተረዳችሁትና ግልጽ ከሆነላችሁ ለተለያዩ ጓደኞቻችሁ፣ እህት ወንድሞቻችሁ ሸር አድርጉላቸው። አሁን ክረምት ስለሆነ ቁጭ ብለው ቤታቸው ላይ በነፃ እነዚህን ኮርሶች መውሰድ ይችላሉ ማለት ነው። ለምሳሌ እንዴት ነው መውሰድ የሚችሉት ካላችሁኝ፣ እስኪ ሳምፕል ቶሎ ቶሎ ብዬ ግን እዚህ በፊትም የሰራሁት ቪዲዮ አለ። አንዱን ገብተን ክሊክ እናድርግና ፋይናንሻል ኤድ አፕሊኬሽን እንዴት አፕላይ እንደምናደርግ እናየዋለን። ይሄው በደንብ እያያችሁኝ እዚህ ጋር አሁን እዚህ ጋር ምን ይላል? ቢልዲንግ የሆስፒታሊቲ ዲስትሪቢሽን ፕሪፔር ፎር ፋይናንሻል ካሪር ምናምን ይላለ። አሁን ትመጡና ኢንሮል ፎር ፍሪ አትሉትም። አሁን ለምሳሌ ኢንሮል ፎር ፍሪ ካላችሁት ያስከፍላችኋል። ስለዚህ እሱን ክፍያ ላለመክፈል ነው የእኛ ዋና ዓላማ። እስኪ ለምሳሌ ኢንሮል ፎር ፍሪ ስለው ስንት ዶላር ነው በወር የሚያስከፍል? 49 ዶላር። አያችሁት? ኦልሞስት 50 ዶላር ማለት ነው። ስለዚህ ይህንን ለማስቀረት ነው ታርጌታችን። ስለዚህ ይህንን ለማስቀረት ደግሞ ምንድን ነው የምንለው? በደንብ ይዩኝ እዚህ ጋር አሁን አፕላይ ከማድረጋችሁ በፊት እዚች ጋር ምትመጣለች። ቆይ ኢንሮል ፎር ፍሪ የሚለውን ላጥፋው። ይሄ አይሆን፣ እሱን ለማሳየት ነው እንትን ያደረኩት። ቆይ እሺ፣ ኢንሮል ፎር ፍሪ አሁን ፋይናንሻል ኤድ አፕሊኬሽን ነው። ይሄው እዚች ጋር ትመጡና ትራይ ፎር ፍሪ ከምትላ ኢንሮል ፎር ፍሪ ከሚለው ይህንን በደንብ ቦልድ አላደረጉት፣ ምክንያቱም እነሱ ብልጥ ናቸው። ከፍላችሁ እንድትማሩ ነው የሚፈልጉት። ለምሳሌ ሆቴል ማኔጅመንት አራት ኮርስ ብትወስዱ 49 ሲባዛ በአራት ታስቀራላችሁ ማለት። እሱን ለማስቀረት አሁን ፋይናንሻል ኤድ አፕሊኬሽን ምትላ አቬሌብል ምትላትን አንድ የክሊክ ታደርጓታለህ። ፈጠን ብዬ በአንድ ደቂቃ ውስጥ ለመጨረስ ሞክራል። ዚስ ስፔሻላይዜሽን ኢዝ ኤ ፎር ኮርስ ስሬስ። አያችሁት? እንግዲህ ይህንን ኮርስ ለመጨረስ ስንት ኮርሶችን ተከታታይ መውሰድ አለብን? አራት። ችግር የለም አንዱንም መውሰድ ትችላላችሁ፣ ወስዳችሁ መተው ትችላላችሁ፣ ግን አራቱንም ተከታታይ ብትወስዱት ጥሩ ነው። ስለዚህ አራት ሲባዛ በ49 ዶላር እናስቀራለን ማለት ነው። ኦሎምፖስ በዜሮ እንጀምረዋለን። ስለዚህ አፕሊኬሽንስ ካን ቴክ አፕ ቱ 16 ዴይስ ኦልሞስት ቱ ዊክስ ይጨርሳ ማለት ነው። ያ ማለት ሁለት ሳምንት ይጨርስብናል። አፕላይ አድርገ ነው እስኪመልሱልን ሁለት ሳምንት ማለት ነው። እሺ በደንብ እያያችሁኝ በደንብ ዙም አድርጌ ነው ማሳያችሁ። እዩት። ከዛ ሴሌክት ኮርስ ይላል። ፋንዳመንታልስ ኦፍ ሆቴል ዲስትሪቢሽን መርጠናል። ኢንሮል ይለናል። ኢንሮል አሁንም እንዳትሉ እዚህ ጋር መጣችሁ ፕሊስ። ኮንቲኒው ቱ ዘ አፕሊኬሽን ነው የምትሉት። ይሄው ገባው እየመጣልኝ ነው። ስቴፕ ባይ ስቴፕ በደንብ እየሄድኩ አሳያችኋለሁ። እሺ ያው ትንሽ ዳታው ፍጥነት ስለሌለው ይዘገያል። እሱን እንድትረዱ ይፈልጋሉ። እሺ ዌልከም ባክ ይላል። እሺ አሁን ምን እዚህ ጋር ትመጡና ሜክ ሹር ዘ ኢንፎርሜሽን ዩ ኢንተርድ ኦን ጁን 26 2024 ኢዝ አፕ ቱ ዴት ይላል። እሺ አሁን ሰም ኮሌጅ እዚህ ጋር አሁን ይሄው ሰም ኮሌጅ ከሚል ትላት ላይ ሃይስኩል የሃይስኩል ተማሪ ሃይስኩል ይላል። ሰም ኮሌጅ ማለት ይችላል። ለምሳሌ የሃይስኩል ተማሪ ሆነው መውሰድ ይችላሉ ይህን ኮርስ። ሰም ኮሌጅ ኮሌጅ ዲግሪ ለምሳሌ ዩኒቨርሲቲ ያላችሁ ተማሪዎች ኮሌጅ ዲግሪ ብትሉት ጥሩ ነው። አኑዋል ኢንከም ገቢያችሁ ምን ያክል ነው? ከ49 ዶላር በታች ነው የምታደርጉት ፕሊስ፣ ከሱ በላይ እንዳታደርጉት። ከ49 ዶላር ለምሳሌ 16 አደረኩት። እሺ ከዛ ዩኤስዲ ይህን መቀያየር ትችላላችሁ፣ ችግር የለውም። ዩኤስዲ በዩኤስዲ ልተው። ከዛ ገቢያችሁ በዶላር ማለት ነው። እሺ ከዛ ቀጥሎ ምን ይጠይቀናል? ኢምፕሎይመንት ስታተስ። እሺ አሁን እዚህ ጋር ፉል ታይም ተቀጣሪ ናችሁ፣ ፓርት ታይም ነው ወይስ አንፕሎይድ ናችሁ፣ ስቱደንት ወይስ አዘርስ ይላል። እንግዲህ ከሁሉ እዚህ ውስጥ ላይ ከአምስቱ አንዱን የሆነ ሰው ሊኖር ይችላል። አዘር እንዳትሉ መቼም፣ ፉል ታይም፣ ፓርት ታይም፣ አንኤምፕሎይድ፣ ስቱደንት። ለምሳሌ ስቱደንት ነው የምንለው እኛ፣ ተማሪ ነው። እሺ ከዛ ሪዝን ይጠይቀናል። ይቅርታ ከዛ እዚች ጋር ስትወጡ ዙም ስላደረኩት ትንሽ ስለሚያስቸግረኝ ነው። ሪዝን ዩ አፕላይድ ፎር ኤድ ይላል። ይህንን አፕሊኬሽን የምታስገቡት ለምንድን ነው? ይህንን እናንተ በገባችሁ ሙድ መጻፍ ነው። ስንት እስኪሞላ 150 ወርድ እስኪሞላ ድረስ በጥንቃቄ ማለት ነው። 150 ወርድ ይሄው ሞልቷል። አሁን ይህንን ለመጻፍ ራሳችሁን ማስጨነቅ የለባችሁም። ቻት ጂፒቲ ምናምን መጠየቅ ነው። እነሱን ስጠይቁ በደንብ ይጽፉላችኋል። በአንድ ደቂቃ ውስጥ አምጣችሁ ኮፒ ፔስት ማድረግ ነው።
ስለዚህ ምንም ቀላል ነው ማለት ነው። እሺ እዚህ ጋር አሁን የጻፍኩት ላይ የሚገርመው ወደ ኤረር አለው ይላል። ግራመርሊ ስለምጠቀም ነው እኔ። እሱ ችግር የለውም ኤረሩ ምናምን እነሱ አያዩትም። እኔ ብዙ ጊዜ አፕላይ አድርጌ ስለተቀበሉኝ ማለት እዚህ ጋር 150 ወርድ መሙላቷን ቼክ ካደረጋችሁ በኋላ ጽፋችሁት ከዛ የት ትሄዳላችሁ? እችን አይ ሃቭ ሪቪውድ ማይ ኢንፎርሜሽን ኤንድ ኤቭሪቲንግ ኢዝ አፕ ቱ ዴት ምትላትን ክሊክ ታደርጓታላችሁ። ከዛ በኋላ ወደ ታች ትወርዳላችሁ። ከዛ ምን ይላል? ልክ ኔክስት ምትል በደንብ ይታያል። ከዛ ጀስት ኤ ፊው ሞር ኮሽንስ ይላል። ሃው ማች ካን ዩ ፓይ ፎር ዮር ሴሌክትድ ኮርስ ይላል። ምን ያክል መክፈል ትችላለህ? $40 ብየዋለሁ። ይሄ ቅንጦት ነው፣ አይሆንም። ማውረድ አለብን፣ ምክንያቱም የእኛ ታርጌት ይህንን ነገር እንዳይጠይቁን ነው። ስለዚህ አስር አለኩት፣ አስር አረኩት። ከዜሮ ትንሽ ከፍ ቢል የተሻለ ነው። ከዛ $10 ከዛ ትንሽ ወረድ ስትሉ ምን ይላል? ሃው ዊል ዮር ሴሌክትድ ኮርስ ሀልፕ ዊዝ ዮር ጎልስ ይላል። አሁን እናንተ ካስቀመጣችሁት ወይም ከተመረቅም በኋላ ይህን እንሰራለን ብላችሁ የሆነ ጎል ታስቀምጣላችሁ። ስለዚህ የመረጣችሁት ኮርስ እዛ ጎል ጋር ይሄዳል ብላችሁ የምታስቡት ምን ምን ላይ ነው? እሱን ነገር አስቀምጡ ነው። እኔ አሁን ዝም ብዬ ሳምፕል እዚህ ጋር ኮፒ ፔስት ላርግ፣ ቅድም ኮፒ ያረኩት ስላለ ማለት ነው። ከዛ እዚህ ጋር ፔስት አረኩት። እሺ ኦኬ፣ ፔስት አላደረገልኝም፣ ችግር የለውም። ቆይ አንዴ ባክ ልመለስና ይቅርታ ተመልሼ ልምጣ፣ ምክንያቱም ሁለት የስጽፍ ምናምን ስከሞ ለዚህ ጋር ይኛውን ኮፒ ፔስት አድርጌው ለእናንተ ለማሳየት ስለሆነ ማለት ነው። ከዛ ይህንን ኮፒ ፔስት አረኩት። ከዛ እችን አበራና እመጣለሁ። ከዛ አሁን ከተጠየቁት ላይ ኮፒ ፔስት አረኩት። ሳምፕል ነው ግን እናንተ እንደኔ እንዳታረጉ፣ በደንብ እየጻፋችሁ ነው እናንተ። አስር በጥንቃቄ ማለት ነው። $10 አልኩት። ከዛ አንድ ሁለት ጥያቄ አለ እዚህ ጋር 150 ወርድ ነው የሚጠይቀው። እዚህ ጋር መጣና ኮፒ ፔስት አረኩት። ኦኬ አሁን መጣልኝ። እሺ ቼክ ላደርግ ነው 150 መሙላቱ። 150 ከሞላልኝ ቀጥታ ወደ ሌላው ነው የሚሄድ ማለት ነው። እየመጣ ነው። 150 ወርድ ሞልቷል በቃ ባጭሩ። ከዛ በኋላ ወደ ታች ስትወርዱ ምን ያህል ተርምስ ኤንድ ኮንዲሽንስ። እሺ ሁለት ክሊክ ክሊክ ማድረግ ያለባቸው ነገር አለ። አይ አም ሼሪንግ አኩሬት ኢንፎርሜሽን ኦን ማይ አፕሊኬሽን። ይህንም ክሊክ ይህንም ክሊክ ታበሩታላችሁ። ራይት ራይት ታደርጉትና አንዱ ልስት ከዘለላችሁት ስቴፑን አይመጣላችሁ። ከዛ ምን ትሉታላችሁ እዚህ ጋር አያግሪቱ ዘ ተርምስ አብ በምትላትን በትክክል ታስገባለ። እንደ ፊርማ ነው የሚቆጠረው ይሄ አያግሪቱ ዘ ተርምስ አብ መጨረሳችሁትን ለማሳየት ነው የመጀመሪያው። እሺ አይ እሺ አግሪ ሶሪ አግሪ ቱ ዘ ተርምስ አበብ ትሉት አላችሁ። አበብ ኮፒ ፔስትም ማድረግ ትችላላችሁ፣ ችግር የለም። እሺ ከዛ ምን ሆኗል? አልፍ ያለው ማለት ከዛ አያምኖት ሮቦቲክስ የሚለውን ራይት ታደርጉታላችሁ። ከዛ አያምኖት ሮቦቲክስ ካርስ መኪና የሚያሳየ ችን ተመሳሳይ መኪና አንድ ሁለት ሌላ የት ጋር አለች? እዚሽ ጋም አለች። ከዛ ራይት ቬሪፋይ ትሉታላችሁ። ይሄው ራይት። ስለዚህ ምንድነው ሪቪው አድርግና ከዛ በኋላ ምን አድርገዋለሁ? አፕላይ አድርገዋለሁ። ሰሚት በቃ አስገባው፣ ጨረስኩ። ስለዚህ ልክ እንዲያደርጋችሁ ምን ማድረግ ትችላላችሁ? በነፃ ቤታችሁ ቁጭ ብላችሁ መማር ትችላላችሁ ማለት ነው። ስለዚህ ይሄ ኮርስ ማለት ይቅርታ፣ ይሄ ቪዲዮ ይጠቅሞናል ብላችሁ ካሰባችሁ ለእህት ወንድሞቻችሁ ሼር አድርጉ። እና ደግሞ ፕሊስ እናንተ ቪዲዮ ስታዩ ላይክ እያደረጋችሁ እንደገና ደግሞ የተለያዩ ኮመንቶችንም እየጻፋችሁ ቢሆን ጥሩ ነው እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በሌላ ቪዲዮ እንገናኛለን።